ናው ሌታሲ ዲ ኮንሴፕት ኦፍ አትሪቢዩት እንግዲህ HTML ላይ አትሪቢዩትን ለምንድን ነው የምንጠቀመው የሚለውን እናያለን ማለት ነው ሶ አትሪቢዩት ጀስት ኢት ዲስክራይብ ዲ ካራክተሪስቲክስ ኦፍ HTML ኤሌመንት ማለት ነው ለHTML ኤሌመንትን ጀስት ካራክተሪስቲክስ ነው ዲፋይን የሚያደርግልን አትሪቢዩት ኤቭሪ ታይም ኢት ዊል ፋውንድ ኢን ዘ ስታርት ታግስ ስታርት ታግ ነው እንግዲህ ታጎችን አይተናል ታግ ከስታርት ታግ ወይ ኦፕኒንግ ታግ እና ክሎዚንግ ታግ ብለን አይተናል ከዛ ውስጥ በክሎዚንግ አይ ሚን በስታርት ታግ በኩል ነው አትሪቢዩትን ዲፋይን የምናደርገው አትሪቢዩት ኢት ሃቭ ቱ ፓርትስ ኔም ፓርት ኤንድ ቫልዩ ፓርት አለው ኔም ፓርት ኤንድ ቫልዩ ፓርት እንግዲህ ሱን ያው ስን አሁን ኤግዛምፕል ላይ እናያለን most common attribute የምንላቸው just id ያለን uniquely identify the element in the web doc ማለት ነው web documentation ላይ አንድን element uniquely identify ለማድረግ uniquely represent ለማድረግ የምንጠቀመው ነው title just defining the title of the given element ማለት ነው የተለያየ element እንጠቀማለን ለዛ ለነዛ elementዎች title define ለማድረግ ነው የምንጠቀመው class እንግዲህ just style sheet ላይ ነው የምንጠቀመው most ያው style sheet define አድርገን ነው የምንጠቀመው ግን just የተለያዩ elementዎችን በclass categorize ለማድረግ የምንጠቀምበት ነው class የምንለው አንድ example እናያለን ግን more በ style sheet እናያለን just styleም የ elementዎች just family ያለ font family ይሁን ወይ color ምናምን እነዚህ style sheet of the element the elementዎች in style sheet define ለማድረግ የምንጠቀምባት እንደች style then alignment just defining the position of the element the elementun whether it is left or right or center የሚለውን በየትኛው ነው የሚገኘው የሚለውን define ለማድረግ ነው just example እየሰራን እንዴው example እየሰራን እንዴው ኦኬ እንግዲህ የመጀመሪያው id ነው id አው id ለማየት ለምሳሌ እዚህ ጋር p paragraph p ያለችኝ አንድ paragraph p ያለችኝ እዚህ ጋር ሁለቱም ተመሳሳይ name ናቸው ተመሳሳይ elementዎች ናቸው pp የሚባሉ elementዎች ስለዚህ እነዚህ ለማለየት ለምሳሌ id is equals to b just የመጀመሪያውን b ብላt d ብላt and የሁለተኛው p just id is equals to id is equals to like j blat chin j and chin d blat አሁን እዚህ ጋር ምንድነው p ሁለት pዎች አሉ ሁለቱን ለማለየት id ሰጥቷቸው የመጀመሪያው p idዋ d ነው የሁለተኛዋ p idዋ j ነው ስለዚህ እነዚህን ለመጥራት ለምሳሌ ሌላ ቦታ ላይ ሆኜ እነዚህን ኮልስ አደርጋቸው በስማቸው ሳይሆን አይዲያቸውን ተጠቅሜ ምክንያቱም id uniquely identify ስለሚያደርግ ማለት ነው ለዚህ ነው የምጠቀመው እንጂ ምንም ልዩነት አውትፑት ላይ ምንም ያመጣው ኤፌክት የለም ለምሳሌ እዚህ ጋር ሪፍሬሽ ባደርገው ምንም የሚመጣ ነገር የለም ለምን ተመሳሳይ አይሚን id uniquely identify ነው እንጂ የሚያደርግ በአውትፑቱ ላይ ተጽዕኖ ስለሌለው ማለት ነው ታይትል ለምሳሌ እዚህ ጋር አንድ ፓራግራፍ ምትል እንትን ልጠቀም ለምሳሌ student book ብዬ እንትን እዚህ ጋር just p ብዬ ዘጋሁኝ ማለት ነው ስለዚህ እዚህ ታይትል ልስጣት ታይትል is equals to cs ይልስተው cs ብለው ታይትሉ የp ታይትል ምን ነው cs ነው ስለዚህ እዚህ ሲመጣ student book cs student book በሚለው ጋር እንትን ይላል ማለት ነው ስለዚህ ሴቭ አድርጌ ላይክ ሳይው እዚህ ጋር student book ይላል ሳስጠጋው cs ምትል ትመጣለች ማለት ነው ስለዚህ የp ታይትሉ ማነች cs ነች ማለት ነው cs ነች ስለዚህ ታይትልን ለዚህ እንጠቀመዋለን እንደዛ አይነት ነገር እንጠቀመዋለን then the next one class ነው classን just band example እንያት band example class define የሚደረገው heading ውስጥ ነው first class define የሚደረገው style heading ውስጥ ነው style tag style element ውስጥ ነው ማለት ነው okay style then የከፈትኩትን style እዚህ ጋር
ከፈትኩትን ስታይል እዚጋ ስታይል ደን ኦኬ። እንግዲህ ክላስ ኮል ክላስ ክሬት እናደርግ በዶት ነው የሚጀምረው። ዶት ቢ የሚባል ክላስ አለኝ ቢ የሚባል ክላስ አለኝ። ደን እዚህ ጋር ለምሳሌ ባክግራውንድ ከለር ለምሳሌ ብሉ ልበለው ብሉ። ደን ሰሚኮለን ሌላ አንድ ክላስ ልጨምር። ሌላ አንድ ክላስ ሲ የሚባል ክላስ ይኑረኝ። ሲ የሚባል ደን እዚህ ሲ ባክግራውንድ ከለር ብላክ ልስተው ብላክ ደን ሰሚኮለን። ስለዚህ ሁለት ክላስ አለ፣ ቢ የሚባል ክላስ እና ሲ የሚባል ክላስ አለ። እነዚህ ቢ እና ሲን ለምሳሌ እዚህ ጋር ልስጣቸው። እዚህ ጋር ለምሳሌ ክላስ ብዬ ክላስ የመጀመሪያው ክላስ የማኑ ቢ የሚባለውን ሰጥተውት ይህን ኤችን ቢ ደግሞ ክላስ ሁለተኛው ክላስ ሲ የምትባል ክላስ አለች ማለት ነው። ሲ የምትባል ክላስ አለች። ሶ እነችን እንግዲህ ሴቭ ላድርግና ራን ላድርጋት። ኦኬ የተሳሳትኩት አለኝ ማለት ነው። ስታይል እዚህ ጋር ስታይልን አዘጋው ሴቭ አድርጌ እዚህ ጋር ራን ሳደርገው ሉክ የመጀመሪያው ፓራግራፍ ብሉ ነች፣ ሁለተኛው ፓራግራፍ ብላክ ይመጣል። ይሄ ክላስ እንግዲህ እዛ ጋር ክላስ በክላስ አይሚን እዚህ ክላስ ዲፋይን አድርጌ ብዙ ፕሮፐርቲዎች ፎንት ፋሚሊ ምናምን ብዙ ነገር ዲፋይን ማድረግ እንችላለን። ያ ዲፋይን ያደረግነው ለምንፈልገው ፓራግራፍ ለምንፈልገው ኤለመንት አይደንቲፋይ እናደርጋለን ማለት ነው። ስለዚህ ክላስን በዚህ ነው የምንጠቀመው፣ እንደዚህ ነው የምንጠቀመው። ስታይል ቀጥሎ ያለው ስታይል አትሪቢዩት ነው። ስታይልን እዚች ጋር ለምሳሌ ይችን ስታይል ብሰጣት ወይም በስታይል ኪዎች ሰም ፊውቸር ብሰጣት ፒል እና ስታይል ደን እዚ ኮልስ ቱ እና እዚ ጋር ለምሳሌ ፎንት ፋሚሊ ኮለን ፎንት ፋሚሊ ለምሳሌ ሪያል ቢል ኤንድ ኮማ አድርግ ሚን ሴሚኮሎን አድርግና ከለር ኮለን ለምሳሌ ብሉ ብሰጠው ዘን ይህን ሴቭ አድርጌ ራን ባደርገው ሉክ እዚህ ጋር መጣልኝ ማለት ነው። የፓራግራፍ ስሪ ሪያል ኤንድ ከለሩ ደግሞ ብሉ መጣልኝ ማለት ነው። ብሉ መጣልኝ። ስለዚህ ስታይልን ብዙ ነገር ዲፋይን ማድረግ እንችላለን፣ ግን በኋላ ስለምናየው ጀስት እንደ ኢንትሮዳክሽን ነው እዚህ ጋር እያሳየኋችሁ ያለሁት። ኦኬ ዘ ኔክስት ዋን አላይንመንት ነው። አላይንመንት እዚህ ጋር አላይንመንት ለምሳሌ አንድ ዳታ ብጠቀም እዚህ ጋር ልጠቀም ለምሳሌ ኤችዋን ኤችዋን ተን ስቱደንት ሚል እና ኤችዋን እዚህ ጋር ማለት ነው። እዚህ ጋር ዘግለው አደረግ አንድ ልጠቀም ኤችዋን ስቱደንት ዋን ስቱደንት ዋን ኬልስ ጋር እና ኤችዋን ላድርገው ይህን ኤችዋን ስቱደንት ምን ይንንም እዚህ ጋር ኤችዋን። ስለዚህ እዚህ ጋር አላይንመንት ልስጣቸው አላይንመንት አላይንመንት ኢዚካልስቱ ሴንተር ሴንተር ልስተው ይህን ደግሞ
alignment okay is equals to okay right right set out ziga alignment okay is equals to left left set out ስለዚ save ላድርግና ዚga need look ዚga student የመጀመሪያው ሴንተር ይመጣል ከዛ student senior student ዚga ለምሳሌ student መለያዎችን ዚga student 2 ለበለ ዚga student 3 ለበለ ልክ student 2 ዚga ሴንተር student 1 ዚga student 3 ዚga ይመጣልኛ ማለት ስለዚህ አላይመንትን በዚ እናያለን ስለዚህ ሞር አትሪቢዩቶች ይኖራሉ ለምሳሌ html ላይ የተለያዩ ኮርሶች አሉ ለምሳሌ አይ ሚን ቴብል ኢንሰርት እናረጋለን ፎርም አለን ፍሬም እናዘጋጃለን እና በእያንዳንዱ የራስ የሆነ አትሪቢዩት አለን የራስ የሆነ ኤሌመንት አለን ስለዚህ እዛ ጋር ስንገባ ደግሞ በጣም ሞር እናያቸዋለን ማለት ነው ለዛሬው እዚህ በቃ